ሰላም ጤና ይስጥልኝ። ዛሬ ደግሞ ሌላ ቪዲዮ ይዤላችሁ ቀርብ ያለው የዛሬው የምግብ አሰራር ደግሞ የአብይ ጾም ምክንያት በማድረግ የስልጆ አሰራር ነው። የስልጆ አሰራር ብዙ ጊዜ በጾም ወቅት በጣም የተለመደ ነው፣ እንዲሁም ከጾም ውጪ ለተለያዩ ጊዜዎች እንዲሁም ይዘጋጃል። የሚያስፈልገውን ነገር እንደምታዩት የባቄላ ነጭ ባቄላ፣ ሽሮ ያልተቆላ ማለት ነው፣ እንዲሁም ደግሞ ሱፍ እና ሰናፍጭ፣ ዝንጅብል እና ነጭ ሽንኩርት ናቸው የሚያስፈልጉን። በመጀመሪያ ምንድን ነው ያደረኩት? ሱፉን በደረቁ ከወቀጥኩት በኋላ ውሃ ጨምሬ ቀቅለዋለሁ ማለት ነው። ይሄ ደግሞ የተደረገበት ምክንያቱም ሱፉ ሳይፈጭ ከተቀቀለ እሺ ብሎ ለመፍጨት ያስቸግራል። ለዛ ነው። ግን የተለመደው ከተቀቀለ በኋላ ነው የሚፈጨው ማለት ነው። ስለዚህ ተወቅጦም ቢፈጭ ምንም አይደለም። እሱም በቀጥታ ከወቅጬ ከዛ ቀቅሏሉ ማለት ነው። ሌላ ደግሞ ነጭ የባቄላ ዱቄት ያስፈልገናል። የባቄላ ዱቄት ያልተቆላ የባቄላ ዱቄት ማለት ነው። እሱን ከሰናፍጭ ጋራ ቀላቅለውና ወደሚቀጥለው ስራ ነው የምንሄደው ማለት ነው። እና ይሄ እዚህ ጋር የሰናፍጩን ብዙም እንዳይበዛ እንትኑ መልኩን እንዳይቀየር፣ ቢበዛ ምንም አይደለም፣ ቶሎ እንዲፈላ እንደውም ይረዳዋል ማለት ነው። ሌላ ደግሞ ቅድም እዛ ጋር የገለጽኩት የጤና አዳም ፍሬ ያስፈልገናል ማለት ነው። የጤና አዳም ፍሬ እንደምታዩት አዘጋጅቻለሁ። ሌላ ደግሞ ነጭ ሽንኩርት ሳንፈጨው ምንም ሳናደርገው እንድቹ በጥርስ በስቲኪሚ ወይም ደግሞ በሌላ እንጨት ነገር እንደዚህ ተካክታችሁ ዝንጅብሉንም በኋላ ውስጡ እናስገባለን ማለት ነው። እሺ፣ አሁን ለዚህ ያዘጋጀሁት ድስት አለ። እሱን ዱቄቱን በቀጥታ እዛ ላይ አድርግና እንደምታዩት እዚህ ጋር አሁን ሱሁ ነው ተንተክትኳል እንደምታዩት። እና ቅድም እንደገለጽኩላችሁ ሳይፈጭ ከእንትን ካለ ከተቀቀለ በጣም ያስቸግራል መውቀጥ ማለት ነው። እሺ ብሎ አይወቀጥም። እና ይሄ በቀጥታ እዛ ጋር የቀቀልኩትን ሱፍ እዚህ ጋር አጠነፍፈዋለሁ ማለት ነው። በደንብ አድርጌ ያጠነፍፈው እና በቀጥታ የጠለለውን ከዱቄቱ ጋር አንድ ላይ አዋህደዋለሁ ማለት ነው። እና ይሄ የሱፍ እንደምታዩት ይሄኛው እኔ አሁን ይሄንን በቀጥታ እደፈዋለሁ፣ ግን ተጨማሪ ውሃ ጨምራችሁበትም ድጋሚ አንተክታችሁ ማጥለል ትችላላችሁ። እና እዚህ ጋር ዱቄቱ ላይ ስጨምር በአንድ ያልጨምርም ውሃውን እንዳይጓጉልብኝ ትንሽ ትንሽ እያደረግኩኝ እያማሰልኩኝ ትንሽ ትንሽ እያደረግኩኝ እያማሰልኩኝ የተዘጋጀውን የሱፉን ውሃ ጨርሳለሁ ማለት ነው። አንዴ ከጨመራችሁ ሊጓጉልባችሁ ይችላል እና እጃችሁን ሳታሳርፉ ማማሰል አለባችሁ ማለት ነው። እና ይሄንን እንደዚህ ካደረግኩኝ በኋላ ውሃውን ከጨረስኩበት በኋላ በመጨረሻ እሳት ላይ ጥደውና በጣም አላንተከትኩም፣ ልክ አንዴ እንደ መንተክተክ ሲሆን አወርደዋለሁ ማለት ነው። እና በመጨረሻ ይሄንን ከእሳቴ ላይ ወዲያው ካወረድኩት በኋላ እንደ መንተክተክ ካለ በኋላ በቀጥታ ዝንጅብልና ነጭ ሽንኩርት፣ ጤና አዳሙን እጨምርበትና ከድኜው እስከሚፈላ ድረስ ጠብቃለሁ። የሚፈላው ደግሞ ሁሌም በሽታ ያስታውቃል ማለት ነው። ገና ድስታችሁን ወይም የተጠቀማችሁበትን እቃ ስትከፍቱ ሽታው ራሱ አፍንጫችሁ እንትናል እየፈላ ሲመጣ እና እንደ አየር ሁኔታ ነው እንደምትኖሩበት። እኔ ጋ አንድ አራት ቀን ፈጅቷል ሊፈላ ማለት ነው። እስከሚፈላ ድረስ ውጪ ላይ ትተውታላችሁ። ከዛ ከፈላ በኋላ በጣም እየቆመጠጠ እንዳይመጣ ከዛ ፍሪጃችሁ እያስቀመጣችሁ ለምትፈልጉ ጊዜ ማዋል ትችላላችሁ ማለት ነው። እንደምታዩት አሁን ይሄ ከአራት ቀን በኋላ ነው። ከአራት ቀን በኋላ እንግዲህ በእጃችሁ ከማስተካከል ጀምሮ እስከ መጨረሻ ድረስ በእጃችሁ በምንም አይነት ተአምር እንዳትነኩ። እጅጄ ማለት እድሉ በጣም ከፍተኛ ነው ማለት ነው። ስለዚህ በንጹህ ማንኪያ ወይም ጭልፋ በዛ መጠቀም ትችላላችሁ። እና ከአራት ቀን በኋላ ይሄ እንደምታዩት ነው። የምንፈልገውን ያክል ብቻ ነው ማወጣው ማለት ነው። እስከ አራት ቀን ሙቀት ባለበት ክፍል ውስጥ ነው የተውኩት። ከዛ በኋላ እየቆመጠጠ እንዳይመጣ ፍሪጅ አድርገዋለሁ ማለት ነው።
سلازي لك لما ما جبس فلجو يمفلجو تنيا كل فارت بتشا ما ما سلي لون أي طبقة باتشو كعونة أو تطاتشو مثلا مثلا درجاتشو مالتنا ما قربت تشلالاتشو مالتنا يتقرون دمو فريج الناس جبالة أنا نيت شن كرتنا زنجبلون ما هو تطاي طبقة باتشو مالتنا سلازي سن ما جب كان جراغا كم نفلجو ويك أيوت لي هونا ليون شلال مسروت سلس እናንተ ቤታችሁ ከሚመቻችሁ ጋር እንደ አይነት አቀርባችሁ መመገብ ትችላላችሁ ማለት ነው። እና እንግዲህ አሁን ይሄ እንደምታት ከምስር ወጥ ጋራ እኔ እንግዲህ ለመገብ ነው። እዚህ ጋር የከለሩ ሁኔታ በጣም ነጭ መሆን አለበት። አንዳንዴ ግን ባቂላው ትንሽ ጠቆር ያለ ከሆነ ባቂላው ትንሽ ملكو شرو نغير شرو كالر ليون بني چلال ويم دمو سنافجو ملكو اللي كايرو چلال سلازي منم چگري لوم عند متتاون چارسنال نياهون كبيت سبقا ياتات امنونو انانتم بندزي هوني تا زغايتا چون تمگبو تغابزا چوالو بليلا فيديو تملشي مات اللو يالا چون استهي صافو لين اندى تلمدو عمسقنا اللو قريب سامونون صومون بماس ملكت يتلي عيو مقبوتشن عصارتي لماقرب موكرا لو سلازي عمسا قنا لو تشاو